سلام تینا استلین یه تودد داشتن نه تکبراتشو یا شام بیت سبوچ یه هاشام مکتای پروگراماتشنو بازاره و هاشام مکتای پروگراماتشن به تلاعیو یه سوی مبت درجیتوش لی یه میسرو مهابراتوچ یه میاد وچو یه تلاعیو یه مبت ساتوچی تمرکتو مگلچ آوچن دوملمو یه تلاعیو پلیتیکا پارتیوچن کمیسات وچو مگلچ آوچ من گستویم دمو میملک تواکل لمنچل لالچو یه میلوتن رسا گودایزن ازی استیجاتیم که میکنید یا ایتالیا سبایی مبتوش کمیشن یا اقتصادیایی نه اندیوم ما برای مبتوش دایرکتر دکتر برایتمان گبرامیکل نه اندیوم دگمو یا ایتالیا سبایی مبتوش گواهی وان دایرکتریونوتن دان یرگان استیجاتیم گابزنال پروگرامون از گازیتیا کارب کلاچو کامل لو استیجو والامون چیگا یاروسالیم والامونه. ابراتون دیسکویسون گابزاتو باک بروتنو. گذاشتن کن و در استیو به سلام مت آچو، اکبراتشون مثل تگینی آچو، بذم نام سکناله. اشین گری یا ایسما کو یا تاتاری نتو ل مکربیت نو، ویم لام ولت وکش مکربیت نو و من گست یه تکو آگو آمن نو، سبایی مبتوش لی میسرا اند درجیت نو، ایسما گودرگمو اندام نگاو به سیویل سوسایتی ویم لامو بابا گفک آدینی نت لی تمسک وو کمین کساکسو تو پیش کالو درجیتوش آندونو، هیچ نلما لیجتنو، تامل کاشو چرچنم گرندای لاتونی سامه گون نی سامه کوسن نلی سامه کویا دتا والو با منگست سرسلوانانو. یه مجموعه اتیا کی گری واگرچن که بیت فرسایگم تایزو دوم دمو بتهلایی وقتوش بتهلایی مکنیت زیگوچ فناکالو دوم دمو لتلاعیت کاتوچ یکالت آلو بازیون وقت درمو یا نان تبسای بسای مبتوش لیم سرود درجیتوچ موناچو یا پلیتیکا پارتیوچ منگست چگرون اندستگس ویم درمو لچگرو مفتین دست مگلچ اوش سواد آلاچو هنوم گم مگلچ اوچو منگست جورو دبالة بسیلاچو استوالل ویم درمو مفتیوچ تکاموچ سات آچو ملاسیا گنجای تایو دوم مکنیاتو منی مسلاچوال کاموال جمر اشی دکتر برایتمان دارم میکنم. همسر گناهله. دارشو یه تلاعیو یه مبت استوی سینورو یه مبت تقویت برایچوس منی مسئله به میلورا گله مرمران نکت تلن ندارگلن مرم باهی مرمرگنی تاچن مسرت آرگل نمی ملکه وی منگستاکن مکراس آبوچن نی ملکس مفتیوچ نیوسلو تصدیقی من دیگومو تغذیه هنو مهربان سبوچو مقدس سبوچو دیگه نیشلالو الناسو میکاسو بتدل اندیفتر تطیعی نت من دیسفن مکراس سبوچن انساتاله بدکلالو من سات آچو مکراس سبوچ تفس آمیرلو بلو بدبدمم کبانو میفس آموالو گری یاندان دون مرمرو مات یه نسبت لگا نگرگن که وید فرس آوگا بلو بتلیه منگر من نایکو هنر گری سلای مرمراسرتانال مرمراسرتان ریپورتیم یازگادیان کازی به فیلمو گازت مغلتش ماوت اتانال مناینت یه مدت سطوحیم دت فتارو مناینت مهابرایی کاوسوچن یاسکت تلند هونه مکراس سابوچن آوت اتانال یعنی نیا اوتانو مکراس سابوچ مسرت هرگل تو سنگی زیگن اندت اولو گاب بلونه بره اندگان آهنی یه مدت ویالو ریپورتوش دمو تو کاموچ میاسایون اندگان بیت مافرسو هیدت اندکات اله ناساس هایی هنری مت آن به هنر. اینگی یه تیپی از سوای مدت کمیشن کدام اندال کوت مکراس هایی مستراتژی یا در رسانی مت سات گنجیتن مسیرت هرگو مفته راست براس مستراتژی میشل تا قوام ادالم. سو منگستن ماساس هنو منگستن تصادفشون اندیا قوم تفسیر می‌کنه گنجی تصادفشون دمو مرمرو تا ایاکی نترم اندیا سفن که زمان فردمو ایتا گردو اقلاتن میکاسو باتیداتن دیفتری مادرگنو بازیرگد کفتوچ آلو دتبالو مکرای تصادناچو هم بیت مافرسون بات مرکز تصادناچو مکراس آوچ تفسیر می‌دارلو مقدم اندالکوش لتو سنگیزه گب بلونه برا آهن دمو وقت میکرم تنو یه تباباسو یه متوناچو. سو یالن یه متشرش حالا فینت دمو. اینگی تاتاری نتاشنم ل فدری ل فدری یزب تو کاش مکربیت سلوهنه. مکربیتون ماساسب نو. اینگی مکربیتو دمو باهاگری تو. کفتنیو یه منگسلت آنیالو آقال سلوهنه. اسفسامی آقالو چند تا یه که یه مارک
سلطانم سلاله بهج منجسو بسفر او مسرات انسو ماساسم نو انغري بالفو 9 ور ريبورتن سناقرب منالبات كايشو كوميشنراتين وانا كوميشنراتين بغلص مكر بيتو انغري የባብ ተጥሰቶች እንዳሉና እኛ የሰጠናቸው ምክረ ሐሳቦች ተፈጻሚ እየሆኑ አለመሆኑ መሰረት አድርጎ ምክር ቤቱ የራሱን እርምጃ እንዲከተል ያሳሰበ ነው። መልካም ወደ ኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር ለመለስና እሺ አቶ ደ እሺ አመሰግናለሁ አስቀድሜ ሄድል ስለተሰጠን አሁን በቅርቡ ካወጣናቸው የመግለጫ አይነቶች ውስጥ አንዱ የቤት ፈረሳን በሚመለከት ነው። በተለይ በአዲስ አበባ ዙሪያ በጣም በስፋት ነው ፈረሳው እየተካሄደ ያለው። እስካሁን ጋዜጣዊ መግለጫዎችን በጉዳዩ ላይ በተደጋጋሚ አውጥተናል። አሁን ደግሞ አንድ ስፔሻል ሪፖርት ወይም ልዩ መግለጫ ያዘጋጀን ነው። እሱን በቅርብ ይፋ እናደርግ ይሆናል። ዝርዝር የመጥሰቶችን ያዘ ነው። ሶ ይሄ ቤት ፈረሳው ጉዳይ አሁንም አሳሳቢ ነው። እኛም ደግሞ አቅማችን በፈቀደ መጠን እንግዲህ ይሄ ቤት ፈረሳ ብዙ ነገር ሊያያቸው ይገባል። እርግጥ ህገወጥ የሆኑ ነገሮችን አናበረታታም አንደግፍም። ግን ህገወጥም ነገር ቢሆን በህግ አግባብ ምላሽ ሊሰጥ ይገባል። የህግ ፕሮሰስ ሊያስፈልገው ይገባል። ምክንያቱም የሰብአዊ መብት እንዳይጣስ ሰብአዊነትም ጭምር ትኩረት እንዲሰጠው በማለት እነሱን ትኩረት እንዲሰጣቸው ጭምር እየጠየቅን ያለ ነው። በተጨማሪ ደግሞ አማራጭ መኖር አለበት። ቤት ማፍረሱ ቀጣይ ዜጎችን ዝም ብሎ ወደ ሜዳ መበተን ሳይሆን ቀጣይ አማራጭ መኖር አለበት። ቤታቸው የፈረሰባቸው በሺዎች የሚቆጠሩ በበርካታ ሺዎች የሚቆጠሩ ዜጎች እንዲሁ ቤት አፍርሶ ሜዳ ላይ እንዲሆኑ ነው የሚተውት ወይስ ሌላ አማራጭ አለ የሚለውም ጭምር ዝግጅት የተደረገበት አይደለም። ሶ በእነዚህ ምክንያቶች ከቤት ፈረሳው ጋር የተያዙት የመጥሰቶች በጣም ሰፊ ናቸው። ብዙ ዝርዝር ጉዳዮች አሏቸው። አንዳንዶቹን ያው በመግለጫችን ስለምናውጣውና አዛው ስለሚካተቱ ወደፊት ምናየው ይሆናል። መልካም። ከዚህ በፊት ያወጣችኋቸው መግለጫዎች እንዲሁም ደግሞ አሁንም ያዘጋጃችሁ እንደሆነ እናውን ስትናገሩ የተረዳሁትኝና እንደው በመግለጫችሁ ሐሳብ አቅራባችሁ ሳትደመጡ በመቅረታችሁ ምንድነው የሚሰማችሁ ነገር? እንግዲህ የሰብአዊ መብት ስራ ያንድ ተቋም ስራ አይደለም። የሰብአዊ መብት ስራ የሁሉም የመንግስትም ሆነ የግል ተቋማት ስራ እንዲሁም የማህበረሰቡም ስራ ነው። ሶ ምናወጣው መግለጫኛ ታሳቢ አድርገን ምናወጣው መግለጫው ምንድነው ተፈጻሚ ይሆናል። ሌላው አካል የሚመለከተው አካል ደግሞ መግለጫዎቻችንን ምክረ ሐሳቦቻችንን በቅን ልቦና ተቀብሎ ይፈጽማቸዋል ብለን እንግዲህ አንድ የዲሞክራሲ ሀገር ለመመስረት እነዚህ አካላት ተቆጣጣሪ አካሉ፣ አስፈጻሚ አካሉ፣ ህግ ተርጓሚ አካሉ፣ ህግ አስፈጻሚ አካሉ ሁሉ ለአንድ አላማ ለሰው ልጅ ምቹ የሆነ ሁኔታን ለመፍጠር ሁሉም የሰብአዊ መብቶች የተሟሉበትን ማህበረሰብ መብታቸው የተከበረ እንዲሆን ለማስቻል የሰው ልጅ ክብሩ ተጠብቆ እንዲኖር የማስቻል ሐሳብን ተንተርሶ ነው እንግዲህ እንደ መንግስት የሚሰራው ተብሎ ነው የሚታሰበው። በዚህ ረገድ እንግዲህ እኛ ከተሰጠን ኃላፊነት አንፃር ምንሰጣቸው ምክረ ሐሳቦች መረጃና ማስረጃ መሰረት ያርገው የሰብአዊ መብቶች የበለጠ እንዲረጋገጡ የሚያስችሉ አይነት ተግባራት እንዲፈጸሙና እርምጃዎች እንዲወሰዱ የሚያሳስቡ ናቸው። በዚህ ረገድ እንግዲህ የሰጠናቸው ምክረ ሐሳቦች ሙሉ በሙሉ ተቀባይነት አግኝቶ ቢፈጸሙልን በጣም ጥሩ ነገር ነው ብለን ነው የምንወስደው። ምክንያቱም የሰብአዊ መብቶች እንዲረጋገጡ ለምንሰራውም ስራ ትልቅ አስተዋጽኦ ይኖረዋል ነው። ነገር ግን ምንሰራቸው ስራዎች ምንሰጣቸው ምክረ ሐሳቦች በሌላው አካል የማይወሰዱ ተግባራዊ የማይሆኑ እና ተፈጻሚ የማይሆኑ ከሆነ የስራ ውጤታችን ልፋት ብቻ ነው የሚሆነው ነው። ሶ እሳቢያችንም እስካሁን እንግዲህ የሰጠናቸው ምክረ ሐሳቦች በሚመለከታቸው የመንግስት አካላት ተቀቡል ይሆናሉ ተፈጻሚ ይሆናሉ የሚል ግምት ነው እናደርገው። እንደተባለው ማን ተጓራዊ የማይሆኑ ምክረ ሐሳቦች ሊኖሩ ይችላሉ። እነሱን በተመለከተ እንግዲህ ተጓራዊ እንዲሆን የውትወታ ስራዎችን የመስራት እሱንም ያደረግን ነው። የሚመለከተውን አካል የማናገር ተጓራትን እየፈጸምን ነው። መልካም ዶክተር እዚሁ ቃ ምንድነው
ባለፉት ጊዜያቶች እንግዲህ የተወካሽ ምክር ቤት ላይ ማሪፖርታችሁ የናንተ መስሪያ ቤት በቀረበበት ወቅት ዶክተር ዳንኤልም ያው ሲናገሩ ሰምተናልና አሁን ላይ እየደረሱ ያሉ የሰብአዊ ቀውሶች በጣም እንዳሳሰበው መስሪያ ቤታችሁ ያው ሲገለጽ ሰምተናልና ታዲያ የናንተ መኖር ምኑ ላይ ነው ስራዎች ውጤታማነታችሁ ካልታየ እንግዲህ የሰብአዊ መብት ሁኔታው አሳሳቢ ነው ብሎም ማሳሰብ መቻል አንድ ነገር ደረግነው እንግዲህ እንደተቋም እየደረሱ ያሉ የመብት ጥሰቶችን መርመረን ክትትል አድርገን የሚፈጠሩትን የሰብአዊ መብት ቀውሶችን ለይተን አውጥተን ነው እንግዲህ ለሚመለከተው አካል እንደማሳሰብንም ማስገንዘብ ከዛ አልፎ ደግሞ ከፍተኛ የሆነውን የመንግስት ስልጣን ባለቤት የሆነውን የህዝብ ተወካዮች ምክር ቤትን የሚያሳስብ ነው። ሶ ነገሮች ምን ደረጃ ላይ ናቸው የሚለውን ማሳወቁ አንዱ የችግሩ ማወቁ የመፍትሄው አካል ነው። ስለዚህ የሚቀጥለው ስቴፕ ነው አሁን የሚጠበቀው ከኛ የሚጠበቀው ነገር የመብት ጥሰቶች ምን ይመስላሉ? አገሪቱ ውስጥ ያለው የሰብአዊ መብት አያያዝ ምን ይመስላል የሚለውን እንግዲህ ለሚመለከተው አካል ምክረ ሐሳቦችን ማቅረብ የሚመለከተውንም አካልም ማሳሰብና ተገቢውን የሆነ እርምጃ እንዲወስዱ የመጠየቅ ስራ ነው። ይሄንን እንግዲህ በእኛ በኩል አርገናል። እንደተባለው የሰብአዊ መብት ስራ የአንድ ተቋም ስራ አይደለም ነው። ሶ የመንግስትም የሆነ የግል ተቋማት የሚሰሩት እና ሊያሳኩት የሚችሉ ተግባር ነው። አንድ ተቋም ያወጣው መግለጫ እንደተባለው የሰጠው ምክረ ሐሳብ ተግባራዊ ከሆነ ጥሰቱን ማሳወቅ የተፈጠሩ ጥሰቶችን ደግሞ ዶክመንት የማድረግ ጉዳይ ነው የሚሆነው። ሶ እኛ የሰጠነው ምክረ ሐሳብ እንግዲህ እንደተባለው የሰብአዊ መብት አያያዝ ሁኔታው አሳሳቢ ደረጃ ላይ ነው አገሪቱ ውስጥ። መልካም ስትያት ወደ እኔ ምናልባት እየተሰማን ነው ወይስ እየተሰማን አይደለም ከሚለው አስቀድሜ የተወሰኑ ነጥቦችን ለመጨመር ያክል ስለ ቤት ፈረሳው ቀደም ስናወራ ከቤት ፈረሳው በፊት በቤት ጉዳይ መግለጫዎችን ስናወጣ ነበር። ምክንያቱም መጠለያ ማግኘት መብት ሰብአዊ መብት ነው። ስለዚህ ከዛ አስቀድመን ለምሳሌ ጋራ መኖሪያ ቤቶች ግንባታና ለህዝብ ማስተላለፍ በሚመለከት የነበሩ በርካታ በጣም ሰፊ ክፍተቶች ነበሩ። ከመሬት ይዞታ ጋራ እንዲሁም ታያጅ ከሆኑ መጠለያ ከማግኘት መብት ጋራ ታያጅ የሆኑ ጉዳዮችን ለረጅም ጊዜ ስንጮህ ነበር። ሶ አሁን ቤት ማፍረስም ላይ እየጮህን ነው። አሁን ቤት የማፍረስ ጉዳይ ቤት በማፍረሷ ሞመንት ላይ ያለችውን ብቻ ማየት በቂ አይመስለኝም። ሰዎች ለምሳሌ ህገ ወጥ የተባለው እንግዲህ ኮታንኮት ህገ ወጥ የተባሉ ቤቶች የሚፈርሱት ሰዎች ምናልባት በህግ አግባብ ቤት የማግኘት እድላቸው የጠበበ ስለሆነ ሊሆን ይችላል። በህግ አግባብ መንግስት እየገነባ የሚያከፋፍላቸው ወይም ለህዝብ የሚያስተላልፋቸው መኖሪያ ቤቶች ለሚፈለገው አካል በአግባብ እየደረሱም ስላልሆነ ሊሆን ይችላል። ስለዚህ በተረጋጋ መንፈስ በጣም ማጣራት ያስፈልጋል። እዛችሁ ላይ ብቻ የቤት ፈረሳውን ብቻ ማውራት በቂ አይመስለኝም። ተገቢ ነው በቂ አይመስለኝም፣ ግን ለዛ ያመጣው ለዛ ችግር የዳረገው በርካታ ምክንያቶች አሉ። እሱንም በአግባብ ማጤን ተገቢ ይመስለኛል። ግን እኛ ከቤት ፈረሳውን ማስቀድሞ ቤት በማግኘት መብት ላይ ወይም መጠለያ በማግኘት መብት ላይ በርካታ መግለጫዎችን አውጥተናል፣ ስጋታችንንም ጭምር። ምክንያቱም ዜጎች መጠለያ የሚያገኙባቸው አግባብ በቂ ሳይሆን ሲቀር፣ ተገቢ ሳይሆን ሲቀር ወደ ጎዳና መበተን፣ ጎዳና ደግሞ ከመሆን ነው ከላይ መጠለያን ገንብቶ መኖር ሊገደዱ ይችላሉ። ሶ አብሮት የመንግስት ኃላፊነት መታየት አለበት ማለት ነው። ህገወጥ የሆኑትን ማፍረስ ብቻ ሳይሆን የመንግስት ኃላፊነት በህጋዊ መንገድ የሚገነባቸውን ቤቶች ደግሞ ቤቱ ለሚያስፈልጋቸው መጠለያ ለሌላቸው በአግባብ መድረሱንም መረጋገጥ የመንግስት ግዴታ ነው። ከዛ በተጨማሪ መግለጫዎች በተለያዩ ጉዳይ ላይ እናወጣለን። የመሰማት ያለ መሰማታችንን ጉዳይ በተመለከተ እኔ እንደው ከዛ በፊት ስራችን የምንሰራበት አውድ ራሱ ማተር ያደርጋል ብዬ አስባለሁ። መግለጫው እኮ ሲወጣ ዝም ብሎ እንደው በአንድ ቀን በቢሮ ቁጭ ተብሎ የሚሰራ አይደለም። ባለሙያዎች ተልከው መስክ ላይ ብዙ የምርመራ ስራዎች ተሰርተውበት ነው መግለጫ ሆኖ የሚወጣው።
ስለዚህ አንድ መናገር የምፈልገው ምንድነው መግለጫዎቻችንን በመናዘጋጅበት ጊዜ የመስክ የምርመራ ስራዎችንም በመንሰራበት ጊዜ ችግር እየገጠመን ነው። መግለጫዎቻችን በአግባብ አለመደመጥ አለመሰማት ብቻ ሳይሆን ስራዎቻችንንም ስንሰራ የተለያዩ ተግዳሮቶች እየገጠሙ ነው። ለምሳሌ የቅርብ ትዝታ ነው። በዚሁ በቤት ፈረሳ ጉዳይ ላይ ለምርመራ የላክናቸው አራት መስሪያ ቤታችን ሰራተኞች ታስረውብን ነበር። ያ ራሱ ትልቅ ተግዳሮት ነው። ከዛም ውጪ የቢሮ ሰበራ ነው የተለያዩ ጫናዎች እንደቀጠሉ ናቸው። ሶ ያ ስራዎቻችንን በአግባብ እንዳንሰራ ትልቅ እንቅፋት እየፈጠረብን ነው። ያ ብቻ ደግሞ ሳይሆን መግለጫዎቻችንንም በዛ ሁሉ ችግርና በዛ ሁሉ ቻሌንጅ ውስጥ ደግሞ ሆነን የምናዘጋጃቸው መግለጫ በአግባብ ሲሰሙ ሲደመጡ መልስ ሲሰጣቸው አናይም። ከዛ ይልቅ ማጣጣል መግለጫዎችን እና የተለያዩ ስም መስጠቶችን ነው የምናየው። ይሄንን ስል እንደው ሙሉ ለሙሉ ማለቴ ሳይሆን በተወሰኑ ደረጃ ምንም እንኳን በቂ ባይሆን አትሊስት ጉዳዩን የምናሳውቃቸው ተቋማት አሉ። እነሱ የበለጠ እንዲሰሩ በዚህ አጋጣሚ ጥሪም ማስተላለፍ ፈልጋለሁ። ስለዚህ ያሳስበናል፣ ግንኛ በችግሩ ልክ የሚሰማን አለማግኘታችን ያሳስበናል። እውነት ለመናገር እንግዲህ ሌላው ተግዳሮቱ አለመሰማታችን ብዬ ማስበው አገራችን ውስጥ የሰብአዊ መብቶች በልግስና የሚሰጡ አድርጎ የመውሰድ የቻሪቲ ሞዴል ሲፈለግ የሚሰጥ ሲፈለግ የማይሰጥ ግን እንደ ተጨማሪ ነገር አድርጎ መውሰድ እንጂ ግዴታ እንደሆነ ምንም አይነት ሌላ መስፈርት አብሮ ማያያዝለት መሆኑን በአግባብ መረዳት ላይ ክፍተት አለ። ከመለከታቸው የመንግስት አካላትም ከማህበረሰቡም ካጠቃላይ ካለንበት ነባራዊነት አሱም መስተካከል አለበት ብዬ አስባለሁ። ሰብአዊ መብቶች እንዲሁ መብት ብቻ ሳይሆን አብረው ግዴታም ጭምር ስላላቸው በእነዚህ መብት ጉዳዮች ላይ ደግሞ የማስከበር የማክበር የማማላት ግዴታ የመንግስት ነው። ለዚህ ነው ሁሌም መንግስት መንግስት የምንለው። መንግስትን ስለወደድን ስለጠላን ሳይሆን ሰብአዊ መብቶች ሶስት መሰረታዊ ነገሮችን በመንግስት ላይ ስለሚጥሉ ነው። ሰብአዊ መብቶችን የማስከበር የማክበርና የማማላት ግዴታ የመጀመሪያ ኃላፊነት ያለው በመንግስት ላይ ነው። ሰነዶችንም የፈረመ የተቀበለ መንግስት ስለሆነ ይሄን ስል ሌላው ማለት ሳይሆን በአናነት መንግስት እነዚህ ኃላፊነቶች አሉበት። ማህበረሰቡ ሚዲያውም ጭምር ደግሞ የራሱ የሆነ ሮል እንዳለው እግረ መንገድ ልብ ማለት ያስፈልጋል። መልካም ዶክተር ወደ እርስዎ ልምጣና እንደው ከዚህ ከቤት ፈረሰው ጋር ተያይዞ እናንተ ባለፈው ጊዜ ባወጣችሁት መግለጫውን ለማውጣት የተለያዩ ጥናቶችን ወይም ደግሞ ምርመራዎችን ስታካሂዱ እንደነበረ ቅድም ሲገልጹልን ተመልክተናል እና የደረሱ ማህበራዊ እና ኢኮኖሚያዊ ቀውሶች እንደው ምንድናቸው የተመለከታችሁት? እንግዲህ መኖሪያ ቤት የማግኘት መብት አንድ ሰብአዊ መብት ነው። ቅድም አቶ ዳን ሲያነሱት ነበረ ቤት የማግኘት መብት ሰብአዊ መብት ነው ስንል ዓለም አቀፍ ሰብአዊ መብት ስምምነቶች ላይ የሰፈረ ኢትዮጵያ ያጸደቀችው ዓለም አቀፍ ስምምነት መኖሩ ከዛም አልፎ ደግሞ የሀገሪቱ ህገ መንግስት አንቀጽ 41 አንቀጽ 90 ንዑስ አንቀጽ 1 አይተን ስናየው እንግዲህ የሀገሪቱ አቅም በፈቀደ መልኩ መንግስት የዜጎችን የመኖሪያ ቤት የማግኘት ሁኔታዎችን የማመቻቸት የማስቻል እና የማረጋገጥ ኃላፊነት አለበት። ዶክተር እዚህ ጋር ላቋርጠነ ከይቅርታ ጋር እንትን መንግስት ህግ ወጥ ናቸው ካለስ ምንድነው ከህግ አግባብ እንዴ መልካም ሶ የመጀመሪያው የመንግስት ግዴታ እንግዲህ ይሄንን መብት የማረጋገጥ የማሟላት ሌሎች እንዳይጥሱ የመከላከል የመጠበቅና ራሱን መጣስም የለበትም ነው። ይሄ እንግዲህ በኢትዮጵያ ያጸደቀችው ዓለም አቀፉ የኢኮኖሚና የኢኮኖሚ ማህበራዊና ባህላዊ መብት አንቀጽ 11 ላይ ሰፍኗል። ከዛ አልፎ ይህንን አንቀጽ ለማብራራት የወጡ ሁለት አጠቃላይ አስተያየቶች አሉ። የዚህ ኮሚቴው ያወጣው ይሄ አጠቃላይ አስተያየት አራት የመኖሪያ ቤትን የተመለከተ መኖሪያ ቤት መብት ነው። ይዘቱ ሲባል ሰባት አይነት ይዘቶች አሏቸው። ለምሳሌ ይዞታ ዋስትና ማረጋገጥ አንዱ ነው።
تسمامي نت تدرعش نت يواجع تدمتات أي نت كزام ألفو يمسرغو بيتوچو يمحابرة سوون بحالاوي السيتوچن يميانس أباركو مهونن دال باچونا بيتوچو أكاوابي دمو مسارة لماتوچ يتموالو مهونن دال باچو يارغا قطال ياسكم متال النزين طارنا قرق الدسل على بيتشار اللم منوريا بيت مبتو تموالا ميبالو إهينن يمارغا قط يمو أموالات إهي مبتو دمو يالاچونا خالوش ليلوچ اندايت اسو መንግስት ራሱ ጣልቃ እንዳይገባ የመከልከል ግዴታ መንግስት ላይ አለ። ይሄ የሲቪልና ፖለቲካል ራይትንም በተመለከተ በተለይ አንቀጽ 17 ላይ ስለዚህ ሁኔታ ያስቀምጣል። ስለ ቤትና ስለ ፕራይቬሲ ራይት በተመለከተ ከዚህ ጋር የተያያዘ ስለሆነ ይሄ እንግዲህ ሟሟላትን በተመለከተ የቤት መብትን የተመለከተ የመኖሪያ ቤት የማግኘት መብትን የተመለከተ ነው። ከዛ አልፎ አስገድዶ መንቀል ወር ማስነሳት ይላሉ ያው በህገ መንግስቱ ኢቪክሽንን መንቀል ብሎ ነው ያስቀመጠውና እኔ አይ ቲንክ ተገቢው አረዳድ እሱ ይመስለኛል አስገድዶ መንቀል ብለን ብንወስደው እሱን በተመለከተ ደግሞ ልዩ የሆነ ጠቅላላ አስተያየት ቁጥር 7 ተሰጥቷል እዛ ላይ እንግዲህ አስገድዶ መንቀል እንደ ግሮስ የሆነ የሰብአዊ መብት ጥሰት እንደሆነ ኮሚቴው አስቀምጧል ይሄ ስንል ግን አስገድዶ መንቀል አያስፈልግም ማለት አይደለም ነው አሉ በልዩ ሁኔታ የሚፈቀድባቸው ሁኔታዎች አሉ። አንደኛው አስገድዶ መንቀሉ ለአንድ ዲሞክራሲያዊ ማህበረሰብ አስፈላጊ ሆኖ ሲገኝ፣ ሁለተኛው በቂ ምክንያቱ ቅቡል ሲሆን ቅቡል የሆነ ሌጂቲሜት የሆነ ሪዝንስ ሲሆን፣ በሶስተኛ ደረጃ ደግሞ ያንን ስናርግ ደግሞ የተነሳውን የተነቀለውን አካል ወደ ነበረበት ህይወት መመለስ የሚችል ያህል ካሳስን ሰጣው ነው ነው። ስለዚህ እነዚህ ስኖር በልዩ ሁኔታ መንግስት ዜጎችን ከመኖሪያ ቤታቸው ሊያስነሳ ወይም ደግሞ ሊነቀል ይችላል ነው። ነገር ግን እነዚህ ሁኔታዎች ሳይሟሉ የሚደረግ ከሆነ በመር ደረጃ ግሮስ የሆነ ከፍተኛ የሆነ የሰብአዊ መብት ጥሰት ተደርጎ እንደሚወሰድ ነው። ኤን ስንል ህጋዊ የይዞታ መብት ያላቸው ብቻ አይደለም ነው። ቅድም እንዳልኩሽ የመኖሪያ ቤት የማግኘት መብት ላይ አንዱ ኤሌመንቱ የይዞታ ዋስትና ማረጋገጥ ነው። ሶ አስፈላጊ የሆኑ ህጎችን ጥበቃዎችን ማድረግ ይጠበቅበታል። ኤን ስንል ኢንፎርማል ሴትልመንቶችንም ያካትታል። እንግዲህ ኢንፎርማል ሴትልመንቶች ህጋዊት ናቸው በሚል ምክንያት ብቻ አፍርሰን ዜጎችን ቤት አልባ ማድረግ የለብንም ነው። በተለይ ቤት አልባነትን የሚያስከትል ከሆነ የሰብአዊ መብት ጥሰት ነው። ምክንያቱም ማስነሳት ይቻላል አው ህገወጥነት ሊኖር አይገባም አው ነገር ግን ዜጎች ደግሞ መኖሪያ ቤት የማግኘት መብት አላቸው። ስለዚህ ስናስነሳ ኢንፎርማል ቢሆንም እንኳ መሆን ያለበት ዜጎችን ቤት አልባ በሚያረግ መልኩ ሳይሆን ዜጎች አማራጭ በሚያገኙት መልኩ መሆን እንዳለበት እንግዲህ ዓለም አቀፍ ላይ ያሉ የሰብአዊ መብት እሳቢዎች ያስቀምጣሉ ነው። ወደኛ ሀገር ሁኔታው ስንመጣ እንግዲህ እየፈረሱ ያሉት ቤቶች እሳቤው ህገወጥ ናቸው በሚል ነው። ህገወጥ ናቸው ከተባለ ደግሞ በአገሪቱ የከተማ መሬትን አያያዝ ለመወሰን የወጣው አዋጅ ቁጥር 721/2004 አንቀጽ 25 አካባቢ እንደዛ አይነት 26/25 አካባቢ በሰባት ቀን አሳውቆ ማስነሳት ይችላል የሚል ድንጋጌ አለ። ህጉ ራሱ ሰብአዊ መብት ጥሰትን ሊያስከትል ይችላል ነው። መንግስት የሚያወጣቸው ህጎች ወይም የሚወስዳቸው አስተዳደራዊ እርምጃዎችና የመንግስት አሰራሮች ሁሌም ሰብአዊ መብትን የሚያረጋግጡ መሆን አለባቸው እንጂ ሰብአዊ መብት ላይ ጥሰትን የሚፈጽሙ መሆን የለባቸውም ነው። ሶ ይሄን መሰረት አድርጎ የተደረጉ የቤት ፈረሳዎች ናቸው። ስናያቸው ግን ፈረሳዎች ህገወጥን ብቻ ያዙ አይደለም ነው። እንግዲህ የምርመራ ግኝታችን የሚያሳዩ ህጋዊ ካርታና ፕላን ያላቸው ቤቶች ራሱ መፍረሳቸው፣ ከዛ ውጪ ደግሞ አሁንም በቅድም በተጠቀስኩልሽ አዋጅ 721/2004 መሰረት ለምሳሌ ከ2005 በፊት የተገነቡ ቤት ሆነው ራሱ በህገወጥ መንገድ በተያዙ ይዞታዎች ላይ የተገነቡ ቢሆኑና ነገር ግን የከተማውን የሽንሻኑ ስታንዳርድ የሚያሟሉ ከሆነ ወደ ህጋዊ ይዞታ ስርዓት ይዞራሉ ይላል።
ይሄ ባልተረጋገጠበት ከዛ በፊት የነበሩ የተገነቡ ቤቶችም ጭምር ናቸው የፈረሱትና በአጠቃላይ ስናይ ያስከተለው ቅድም ዳን እንዳለው ቤት ፈረሳ ብቻ ንብረትን ቤትን ማጣት ብቻ ሳይሆን ከዛ ጋር ተያይዞ የተፈጠሩ ብዙ የሰብአዊ መብት ጥሰቶች እንደተፈጠሩ ያሳያል ምክንያቱም አንደኛ የተደረገው ቤትን ማፍረስ ሳይሆን ሰፈርን ማፍረስ ነው ያየ ነው ሰፈርን ነው ሶ ሰፈርን ስንል ኮሚኒቲን የሚያጠቃልል አይነት ፈረሳ ነው የተደረገው ይሄ ከሆነ ደግሞ የሚያስከትለው ማህበራዊ ትስስሩን ማጥፋት ጻናት የትምርት እድላቸውን የትምርት መብታቸውን ትምርት የማግኘት መብታቸውን ሁሉ ያጡበት ከዛም አልፎ ደግሞ ዜጎች ወደ ያገር ውስጥ ስደተኛ ወደ መሆን የተሸጋገሩ ከዜግነት ይሄ ያገር ውስጥ ተፈናቃይ ወደ መሆን የተሸጋገሩበት ነውና ብዙ የሆኑ ማህበራዊ ጥሶችን አስከትሏል በዛ መሰረት እንግዲህ የሰጠናቸው ያው ምክረ ሐሳቦችም ጋዜጣዊ መግለጫዎችም ነበሩ ሶ ተፈጻሚ ሆኖ አለው ካልሽን ቅድም እንዳልኩሽ ለተወሰነ ጊዜ ጋብ ብሎ ነበር ነገር ግን ፈረሳው ቀጥሏል እነዛ ኦሬዲ የፈረሰባቸው ሰዎች ያገኙት መፍኬም የደረሰን ይሄን አርገናል ተብሎ የደረሰልን ሪፖርትም የለም መልካም እስቲ ወደ ደለንጣ እኔ ምናልባት ቀድም ካልኩት ነው የምጀምረው እናንተ መግለጫዎችን ከመውጣታችሁ በፊት ምርመራዎች ታደርጋላችሁ መልከታዎች ታደርጋላችሁ በመልከታችሁና በመርመራችሁ ያያችሁት ኢኮኖሚያዊ ማህበራዊና እንዲሁም ደግሞ ሰብአዊ የሆኑ ጉዳቶች የደረሱት ብዙ ነው በጣም ብዙ ነው እውነት ለመናገር ለዚህ ነው ብዙ ጊዜ የምለው ቤት ማፍረስ ጣራና ግድግዳን ማፍረስ አይደለም በውስጡ ህይወት ነው የሚፈርሰው ህይወት ስል ለምሳሌ ህጻናት አሉ ትምርታቸውን የተማሩ ያሉት እነሱ ቤቱ ከፈረሰ ቀን ጀምሮ ትምርታቸው መቀጠል አይችልም የታመሙ ሰዎች አሉ ህክምና የሚወስዱ ወይም አልጋ ላይ ያሉ እነሱም እንደዚሁ በቀጣይ ወደ ባሰ ጤና ማጣት ነው የሚሄዱት ማህበራዊ ህይወትም እንደዛው ቶታሊ ህይወት ነው የሚፈርሰው በቤት ማፍረስ ውስጥ ከዛ በተጨማሪ ደግሞ ራሱ ህይወቱን ማፈናቀል ከዛ አካባቢ በማህበራዊ ተቆራኝቶ የኖር ያለ ሰው ስራ ትምርት ሌሎችንም ነገሮች እዛ አካባቢ ተረጋግቶ የኖር ያለ ሰው እንግዲህ 10 አመት 15 አመት እኮ ቀላል አይደለም 10 15 አመት እኮ እዛ አካባቢ ላይ አንድ ሰው ከኖረ እኮ ዜግነትም እኮ የሚያሰጥ ነው ሌላ ሀገር ቢሆን ኖሮ እንኳን አንዲት መኖሪያ ቤት ስለዚህ በጣም ብዙ ችግሮች አሉት የቤት ፈረሳው ህይወት ማጣት ጀምራሉ አብሮት ህይወታቸውን ያጡ ሰዎች እንዳሉ እናቃለን ህመማቸው ተባብሶባቸው ከጸጥታ ኃይል እርምጃዎች ጋር በተያያዘ ሌሎችም ጉዳዮች ህይወት የማጣት አካል ጉዳት መድረስ ንብረት ማውደም ራሱ እና የስነ ልቦናም ጫና ጭምር እነዚህ በጣም ውስብስብ የሆኑ የሰብአዊ መብት ጥሰቶች አብረው ተፈጽመዋል ግን ሰው ብዙ ጊዜ የሚያስተውለው ቤት ፈረሳ ማለት ጣራውን ግርግዳውን ከዛ እንደዚህ እንትን የተበታተኑ ቤቶችን ነው በዛ ውስጥ ብዙ የሰብአዊ መብት ጥሰቶች አሉ በጣም ብዙ እና እሱንኛ በብዛት በዝርዝር እንዳልኩት በቅርቡ የምናወጣ ይሆናል ተጨማሪ መግለጫችን ውስጥ የምናካትተው ይሆናል ስለዚህ በጣም ሰፊ ነው በጻናት ላይ ያለው የስነ ልቦና ጫና እንኳን እንዳየነው በጣም ከባድ ነው ጻናት የሚናገሩትን ስንሰማ ሌሎችም አቅመ ደካሞች የሚሉትን ስንሰማ ማህበራዊ ህይወትን ጭምር የሚያናጋ ነው ሰላምንም ያሳጣ ነው እንግዲህ ሰላም እኮ ሰብአዊ መብት ነው አይደል ዘራይት ቱ ፒስ እሱንም ጭምር ያሳጣ ነውና የቤት ፈረሳው ጋር ተከትሎ ያሉት የመብት ጥሰቶች በጣም ሰፊ ናቸው አሁንም ያልቆመ መሆኑ ደግሞ የበለጠ ያሳስባል ስለዚህ ቀደም እንዳልኩት ነው የሰብአዊ መብቶች ጉዳይ በችሮታ ማየት ትክክል አይደለም መንግስት ሲፈቅድ የሚሰጠው ወይም መንግስት ሲፈቅድ የሚያከብረው ሳይፈቅድ ደግሞ የሚከለክለውና የሚወስደው አይደለም የሰብአዊ መብቶች ግዴታ አለባቸው ውስጥ ያን ደግሞ በአናነት መንግስትና የሚመለከታቸው ያንን የሚያስፈጽመው ወይም ተጠሪ የሚሆነው የመንግስት አካላት ናቸው ሶ በዚህ በቤት ማፍረስ ላይ ስናየው ግን ያንን የሚያሳይ አይደለም ኢቭን ቤት ግንባታም ላይ አንዳንዴ ስናያቸው መንግስት በችሮታ የሚገነባ መስሎ ነው የሚታየው አይደለም መጠለያ የማሟላት ግዴታ ያለው መንግስት ላይ ነው እርግጥ
የተሻሻለ የሚመጣ መሆን እንዳለበት በየጊዜው ዓለም አቀፍ ሰነዶችም ያሳያሉ። ሶ የኛ አሁን የመጠለያ አቅርቦት የተሻሻለ ነው ወይ የሚለውንም በአግባቡ ማጥናት ተገቢ መስለኛል። የመጠለያ አቅርቦት መንግስት በየጊዜው ለምሳሌ ዛሬ 5 አመት ከነበረው ዛሬ ወይም ከ5 አመት በኋላ በተገቢው ሁኔታ የተሻሻለ በቃል ግን የኛ እንደዛ ነው ወይ ሚለውን በደንብ ጥናት ቢደረግ የበለጠ ብዙ ፋክቶችን ማግኘት ይቻላል። መጠለያ ማግኘት አቅርቦቱ ከመሻሻል ይልቅ ነው የታዘብኩ ችግሮቹ ነው ሲባባሱ እየታያሉ። መጠለያ ማያገኙ ሰዎች በዩኤን ጀነራል ኮመንት ላይ እንደዚሁ ማየት የሚቻለው ነገር ምንድነው? just የዚህ አጠቃላይ የመኖሪያ ቤቶችን አቅርቦት በተመለከተ just ሁሉም ዜጎችን ኮንሲደር የሚያደርግ አድሎነት የሌለበት መሆን እንዳለበት በበቂ መሆን እንዳለበት ኢቭን ኳሊቲው ሁሉ አለው ስታንዳርዱ ሁሉ አለው መኖሪያ ቤት የሚለው እና ግን ከመንግስት ያያየነው ያለ ነው በቃ በችሮታ የሚሰጡ ናቸው በችሮታም አንዳንዴ ሳይኖር ሲቀልም ይከለከሉ ናቸው የሚል ትክክለኛ ነው ለአመለካከት አለ። ያመለካከት ብዙ ችግሮችን ይፈጥራልና እሱ መስተካከል አለበት። ይሄን ለማስተካከል እንግዲህኛም እንደ ሲቪክ ማህበረሰብ ምን ይችላልን ጥረት ያደረግነ ነው ይሄን አጠናክረን መቀጠል አለብን። ሚዲያውም በዚህ ላይ የበለጠ ማስተማር ማወያየት ያለበት ይመስለኛል። ሶ በአጠቃላይ ምንድነው ከዚህ ከቤት ፈረሳው ጋር በተያያዘ የተፈጸሙት ተያዥ መጥሰቶች በጣም ሰፊ ናቸው። በጣም ብዙ ናቸው። እኛ የምንችለውን ያህል አጣርተናል። ምን ይችላል ያልኩበት ምክንያቴ አስቸጋሪ ነገሮችም እስከ ማሰር ድረስ የገጠሙን ስለነበሩ እንደምንፈልገው ልንሄድበት አልቻልንም። እኛ ብቻ ሳንሆን ጋዜጠኞችም ታስረዋል። በዚህ ጉዳይ ላይ ስራ ሲሰሩ የነበሩ ጋዜጠኞች የተደበደቡ የታሰሩ እንዳይሰሩም የተደረጉ አሉ። ስለዚህ ይሄ እንግዲህ የችግሩን ስፋትም አብሮ ነው ያሳያል። ግን ዞሮ ዞሮ እኛ ምንችለውን እያጠናቀቅን ነው በቅርቡ ይፋ እናደርጋለን። መልካም። እዚሁ ጋር ምንድነው አሁን እርስዎም አንስተውታል ዜጎች ያው ከሰባይ መብት ጋር ስለሚያያዝ ነው። ዜጎች አሁን ያለ ፍርድ ቤት ማዘዣ ወይም ደግሞ ፍቃድ የተለያዩ ማህበራዊ ጉዳዮቻቸውን እያከናወኑ ወይም በቤታቸው አገር ሰላም መላቁጭ ብለው በጸጥታ ኃይሎች ታፍነው እስር ቤት ገብተው ወይም ደግሞ ደብዛቸው ጠፍቶ ከቀናት በኋላ ይታያልና እንዴት ታዩታላችሁ? እንዶ ከጋግባብም ፕላስ ደግሞ እንዶ ከሰባይ መብት አንጻርም ዘው ጋር አቶ አው ከቅርብ ጊዜ ወዲህ የሰባይ መብት ተሟጋቾች፣ ጋዜጠኞች፣ ፖለቲካል ፓርቲ አባላትና አመራሮች፣ የማህበረሰብ አንቂዎች፣ አክቲቪስቶች እነዚህ ከጋግባብ ውጪ የታሰሩ ነው። ይሄን ያልኩበት ምክንያቴ ሁሉም እስሮች የሰባይ መብት ጥሰት አይደሉም። ህግ ለማስከበር እስር ሊኖር ይችላል። ነገር ግን ህግም ለማስከበር ቢሆን የሚከደው የማሰር ስርዓት የህግ ስርዓቱ መከተል አለበት። ራሱ የተቀመጠ የህግ ስርዓት ስላለው ማለት ነው። እሱንም ባለመከተል እንደገና ደግሞ just ጋዜጠኞች የጋዜጠኝነት ስራቸውን እየሰሩ ባሉበት ወቅት ላይ ለመንግስት ያልተመቹ ስለሆኑ ብቻ ማሰር፣ የሰባይ መብት ተማጋጆችንም እንደዚሁ ማስፈራራት፣ ዛቻ መፈጸም፣ ማሰርም ጭምር መደብደብም እየታየ ነው ያለው። እነዚህ ሁሉ ስናያቸው ከህግም ከዓለም አቀፍ የሰባይ መብት ሰነዶችም ኢትዮጵያ ከተቀበለቻቸው አንጻር በጣም የሚጣረስ ነው። ተገቢም አይደለም፣ ትክክል አይደለም። እኛም በመግለጫዎቻችን ይሄን ኮንነናል። መቆም እንዳለበት ጥሪ አድርገናል። አንዳንዶቹ ስራዎች እነት ለመናገር የኪድናፕ ማድረግ የሚመስሉ ናቸው። ማነታቸው የማይታወቁ አካላት ይባላል ተይዘው ጋዜጠኞች ወይም የሰባይ መብት ማጋቾች ወደ አልታወቀ ቦታ ሄደው ተደብድበው ምን ተብለው ነው መጨረሻ ላይ የሚገኙት። ይሄ በጣም አሳሳቢ ነው። ከጊዜው ወደ ጊዜ እየጨመረ ነው የመጣውና ሶ የህግ የበላይነት ማለት ህግም እንኳን ሲፈጸም በህግ ስነ ስርዓት መሆን አለበት። በህገወጥ መንገድ የተፈጸመም ነገር ደግሞ ህገወጥ ነው። ስለዚህ መቆም አለበት። ኃላፊነት የሚወስድ አካልም መኖር አለበት።
መንግስትም ደግሞ በአናነት ኃላፊነት ይወስዳል። ምክንያቱም ሰላምን ጸጥታን ህግን የማስከበር ሰባይ መብቶችን የማስከበር ቅድም እንዳል ነው ግዴታ ያለው መንግስት ላይ ስለሆነ ይሄንን በአግባብ መወጣት ያስፈልጋል ግዴታም ነው። ነገር ግን በዚህ ረገድ እኛ ብዙ ቻሌንጆች እየከተሙን ነው። አንዳንድ ነገሮች አሳሳቢ ደረጃም ላይ እየደረሱ ነው ያሉት። መልካም ዶክተር ሱሰን ነው በዚህ ዙሪያ ላይ ምን ይላሉ? ያው እኔ ኢኮኖሚያዊ እና ማህበራዊ መብት የተመለከተ ነው። ከህግ አግባብ እንግዲህ የሰው ልጅ ማንኛውም የሰው ልጅ አንድ ሰው ያለ ፍርድ ቤት ማዘዣ መያዝ እንደሌለበት ያው የኢትዮጵያ ህግ ይደነግጋል። ግን አሁን ላይ እየተስተዋለ ያለው ከቀናት በኋላ ምናልባት እስር ቤት ተገኝተው ከዛ ደግሞ ፍርድ ቤት ሲቀርቡ ይስተዋላልና ቤተሰቦቻቸው፣ ወዳጆቻቸው፣ ጓደኞቻቸው በማያውቁበት መንገድ ማለት ነውና ትክክል ነው ወይ ከህግ አግባብ እንዳልኩሽ የሰው ልጅ እንግዲህ ማንኛውም የሰው ልጅ በወንጀል ሊጠረጠር ይችላል። ምክንያታዊ የሆነ ጥርጣሬ ሲኖር ነው እንግዲህ አንድ ሰው ላይ የወንጀል ምርመራም ወዘተረፈ ወደ ወንጀል ፍትህ ስርዓቱ የሚካሄደው። ይሄ ሲደረግ ግን የተጠረጠሩ ሰዎች መብት ደግሞ እንደ አንድ ሰብአዊ መብት በዓለም አቀፍ ቃል ኪዳኖች እንዲሁም በፌዴሪ ህገ መንግስት በዝርዝር ተቀምጧል። የፍላግራንት ኦፌንሶች ወይም ደግሞ ይሄ ፍላግራንት ኦፌንስ ካልሆነ በአብዛኛው እንግዲህ ሰዎች መያዝ ያለባቸው በፍርድ ቤት ትዕዛዝ፣ እሱ ብቻ አይደለም ከተያዙ በኋላ ደግሞ በ48 ሰዓት ውስጥ ፍርድ ቤት መቅረብ፣ እንደ ንጹህ ተደርጎ የመቆጠር የመገመት ተጠያቂ በምክንያታዊ በሆነው መንገድ ማስረጃ ከበቂ በላይ በሆነ ምክንያታዊ ሪዝናብል ፍሮም ቢዮንድ ሪዝናብል ዳውት በሆነ ወይ ማስረጃ ተገኝቶባቸው ጥፋተኛ ሲሆኑ ነው ይሄ ኢኖሰንት ተደርጎ የሚወሰዱት የሚታጣውና ተጠያቂ የሚሆነው። አሁን ያለውን ፓተርን ስናይ ይሄንን አገሪቱ ህገ መንግስቱ ላይ የሰፈሩትን መብቶች የሚጥስ የዓለም አቀፍ የሰብአዊ መብት ስታንዳርዶችን በማያሟላ መልኩ ነው የሚደረጉት። እኛም ጋር ያው ይህንን ጉዳይ በተመለከተ መግለጫዎችን አውጥተናል። አሳሳቢ ሁኔታ ላይም እንደሆነ ገልጸናል። ምክንያቱም ዜጎች ማንኛውም ዜጋ እንደተባለው በወንጀል ሊጠረጠር ይችላል። በበቂ መልኩ ሲጠረጠር ነው የወንጀል ምርመራ መደረግ ያለበት። ያንን መሰረት አድርጎ ደግሞ የእጅ ከፍንጅ ወንጀል ካልሆነ በስተቀር በፍርድ ቤት ትዕዛዝ ነው መያዝም ብቻ ሳይሆን መበርበር፣ ቤቱ ንብረቱ ወይም ደግሞ ያለበት ሁኔታ ሊበረበር የሚችለው። ያ ብቻ አይደለም፣ በወንጀል ስነ ስርዓት ህጉ ላይ ደግሞ አንድ ሰው መቼ ነው መበርበር ያለበት ጊዜ አለው፣ መቼ ነው በፍርድ ቤት መቅረብ ያለበት ደግሞ ሌላ ያለበት የተያዘበት ሁኔታን ያለበትን ሁኔታን ቤተሰቡ ማንኛውም አካል ማወቅ አለበት። ከዛ አልፎ ደግሞ ጠበቃ ወይም ደግሞ የህግ አማካሪ ሊያገኘው እንደሚችል ይደነግጋል። አሁን ያለውን ትሬንድ ስናይ የምናየው ነገር ይህንን ሰብአዊ መብትን በሚጥቅስ መልኩ የሚደረጉ እስራቶች ሳይሆን አፈናዎች አይነት እርምጃዎች እየተደረጉ ነው። እንደተባለው ሰው የተጠረጠረበትን ወንጀል ሳታሳውቂው መያዝም የለብሽም። አንዱ እሱ ማወቅ ማሳወቅ እሱ ይጠበቃል። እና ብዙዎቹ የሰብአዊ መብት ለተጠረጠሩ ሰዎች የሚሰጠው የሰብአዊ መብት ጥበቃዎች ሙሉ በሙሉ በሚጥስ መልኩ የሚደረጉ አያያዞች ናቸው ብዬ ነው የምገልጽ። እሺ ዶክተር ዘውጋ ማለት ነው ፍርድ ቤት ዜጎችን ካጣራ በኋላ ደግሞ እንዲለቀቁ ትእዛዝ ይሰጣል ለፖሊስ፣ ፖሊስ ደግሞ መልሶ አስሮ የማቆየት ነገር ይስተዋላል። እሱስ ነገር እንዴት ይታያል? እንግዲህ የአንድ ሀገር የዳኝነት ነጻነት የሚታየው አንዱ ማሳያ ተደርጎ የሚወሰደው ፍርድ ቤቶች የሚሰጧቸው ብያኔዎች፣ የሚሰጧቸው ውሳኔዎች፣ የሚሰጧቸው ትእዛዞች በሌላው አካል ተፈጻሚና ቅቡል ሲሆኑ ነው። ይሄ የዳኝነት ነጻነትን አንዱ ነጸብራቅ የሆነው እሱ ነው። በኢፌዴሪ ህገ መንግስት እንግዲህ ከአንቀጽ 79 ጀምሮ ካየን ነጻና ገለልተኛ የሆነ የዳኝነት አካል እንደሚቋቋም ያውም ፍርድ ቤት እንደሆነ
سو يقلّا ينس أن دانيوش قلّا ينس أن تندال لا شو تقوامو دمو تقوامو ينس أن تندال لو ياسكال متان تقوامو ينس أن تدمو يتقوامو ينس أن تمتكلا سبب عنده تقوامو يمسات أشوف سانيوش بيانيوش النتزازوش بس فتصاميهم هنا بمان نيوم ليلا كان سيفتصامونه إيه على مدرجو دارشو عندني فرد بيتوش بواسي لقاك إتوالو أكال كان سربيت ودا ليلا كاوي سربيت يزاوران الزام بواسي لقاك سبال ودا ليلا كاوي يزاورو بات إنسيدنتوش عنو إيه عندني إذا نينت نس أنت لاي تقدروت مفترن هلا تاني دمو يزي قوتشنم فتي يمانيت مبتن يميت أسنو ملكا እሺ ጨርሰናል ውይይታችንን ግን እንደው እናንተ ለመንግስት ማድረስ መንፈልገው መልእክት አለ በሰራችን ዙሪያ ላይ የምትሉት ሐሳብ ካለ አንድ ትንሽ ደቂቃ ልስጣችሁ አቶ ዳን ከርሶልችን እሺ እንግዲህ ያው بنናገርም እናገረው ከሰባይ መጥቶች ጋር ተያዘ ነውና እንደው እንደማጠቃለያ መናገር መፈልገው ነገር አሁን ያለንበት ያገራችን የሰባይ መብቶች አያያዝ ሁኔታ አሳሳቢ ደረጃ ላይ ነው ያለው። ይሁንና በዚህ አሳሳቢ ደረጃ ልክ ግን ትኩረት እየተሰጠው አይመስለኝም። ስለዚህ በችግሩ ልክ በአሳሳቢነቱ ልክ ለሰባይ መብቶች በአግባቡ መከበር መጠበቅ መማላት በተለይ መንግስት ኃላፊነቱን መወጣት አለበት። እኛም ደግሞ እንደ ሲቪክ ሶሳይቲ የምናደርገው ከኛ እንደ ሲቪክ ሶሳይቲ የሚጠበቅብንን የሰባይ መብቶችን በሚመለከት ለምሳሌ የመርመራ ስራዎች መስራት የሰባይ መብቶችን መከታተል በሰነድ መያዝ ከዛ ይፋ ማድረግ ነው። ይሄንን ባይዘው ሀገር ውስጥ ብቻ ሳይሆን ለዓለም አቀፍ ተቋማትም ጭምር እናቀርብናል። ይሄ የኢትዮጵያ ነገር ብቻ መሆን የለበትም። የሰባይ መብቶች ዓለም አቀፋዊ ባህሪ ስላላቸው ሀገር ውስጥ ብቻ የሚሰሩ ስራዎች ብቻ ሳይሆን ለምሳሌ በተባበሩት መንግስታት መንግስት በየጊዜው የሰባይ መብት አያያዝን በተመለከተ ሪፖርት ያደርጋል። ከዛ ሲቪክ ሶሳይቲ ደግሞ አማራጭ ሪፖርት ያቀርባሉ ወይም ኦልተርናቲቭ ሪፖርት አዶ ሪፖርት የሚባለው ማለት ነው። ስለዚህ ይሄ ሮላችን የሚናቅ አይደለም። የሲቪክ ማህበረሰብ በሰባይ መብቶች ጉዳይ ላይ የምንሰራው ስራ በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ጭምር እውቅና ያለው ቦታ ያለው ጉዳይ ነው ሚከለከል አይደለም። ስለዚህ መንግስት ለሲቪክ ሶሳይቲ በተለይ ለሰባይ መብት ላይ የሚሰሩት ሲቪክ ሶሳይቲ ትኩረት መስጠት አለበት። እየገጠመን ያለው በርካታ ተግዳሮቶች መቆም አለባቸው። ስራችንን በአግባብ እንሰራ እንጠቅማለን። በአግባብ እንድንሰራ ደግሞ መንግስት የበኩሉን ድርሻ መወጣት አለበት። የተለያየ የሚፈጸሙ የተለያየ ጫናዎች ስሮች ነው ማስፈራራቶች ዛቻዎች እሱ መቆም አለበት ሚጠቅምም ስላልሆነ ማለት ነው። የሰባይ መብት የማስከበር ስራ በአግባብ ከታየ ለመንግስት የሚጠቅም ነው የሚጎዳ አይደለም። ምክንያቱም መንግስት ግዴታውን በአግባብ እንዲወጣ ስለምንወጣውትበት ሶሱን ለማስተላለፍ ነው በዚህ አጋጣሚ። ከዛ በተጨማሪ ሚዲያውም የራሱን ሮል በተለይ አሁን በሰባይ መብት ጉዳይ ላይ አሳሳቢ ደረጃ ነን ባልንበት ወቅት ላይ ሚዲያው በአግባቡ ለሰባይ መብት ጉዳይ ትኩረት ሰጥቶ መስራት አለበት። ሞራውን የኛ ሀገር ሚዲያ ስናየው ኢንተርቴይንመንት ነው ወይም ኢንፎቴይንመንት ነው እንጂ በሰባይ መብቶች ረገድ ላይ እንዲህ አይነት አሁን አንተ እንዳዘጋጃችሁት መድረክ የተወሰኑ ሚዲያዎች ነው የሚያቀርቡት። ግን ደግሞ በከፍተኛ ሁኔታ አሳሳቢ ሆነ ጉዳይ ላይ በቂ ትኩረት ሲሰጣ እናም ሚዲያዎችም ትኩረት ቢሰጡት ሁሉም ህብረተሰቡን በሰባይ መብቶች ጉዳይ ላይ የራሱንም የሌሎችንም መብት እንዲያከብር ሁሉም የበኩሉን ድርሻ እንዲወጣ በዚህ አጋጣሚ ጥሪ አስተላልፋለሁ። አመሰግናለሁ። እሺ አቶ ዳን የኢትዮጵያ ሰባይ መብቶች ጉባኤ ዋና ዳይሬክተር ወደ ኢትዮጵያ ሰባይ መብቶች ኮሚሽን ዋና ዳይሬክተር የኢኮኖሚና ማህበራዊ ጉዳይ ዳይሬክተር የሆኑት ወደ አቶ ብራይት ማን ገብረ ሚካኤል መጣለኝ እስኪ መጨረሻ አስተያየቱን እስቲ እንዳልሽው የሰባይ መብት ስራ በተለይ ከኛ ተቋም አንፃር ሁለት ሁኔታዎች እንዲሟልልን ነው በጣም የምንፈልገው። አንደኛ የሰባይ መብቶች ስራን ለመስራት አስቻይ ሁኔታ መፍጠር። አስቻይ ሁኔታ መፍጠር ስንል አንደኛ ተቋሙን ከማጠናከር በገንዘብ አቅምም በሰው ሀብትም
ከዛ ደሞ በመንሰራቸው ስራዎች ወተን ለመንሰራቸው ስራዎች የደህንነት ስጋት እንዳይኖረን ማስቻል እና አስፈጻሚ አካላቶች ተባባሪ መሆን ይጠይቃል። ሁለተኛው ጉዳይ ደግሞ የምንሰጣቸው ምክረ ሐሳቦችን ደግሞ በቅንልቦና ሌሎች አስፈጻሚ አካላትም ሆነ ሌሎች አካላት ተቀብለው ምክረ ሐሳቦቻችንን እንዲፈጽሙ ማድረግ ነው። እነዚህ ሁለቱ ሁኔታዎች ሲሟሉ ነው እንግዲህ ያንድ የሰብአዊ መብት ስራ ሙሉ በሙሉ ተሰርቷል የሚባለው ነው የሚረጋገጠውና እኛ ምናሳስበው እነዚህ ሁለቱ ሁኔታዎች አስቻይ ሁኔታ መፍጠርና የሰጠናቸው ምክረ ሐሳቦች ተፈጻሚ እንዲሆኑ ማድረግን አጥብቀን እንሻለን። እሺ መልካም። አቶ ዳን የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር እንዲሁም ደግሞ ዶክተር ብራይትማን ገብረ ሚካኤል የኢትዮጵያ ሰብአዊ መብቶች ኮሚሽን የኢኮኖሚያዊና ማህበራዊ መብቶች ዳይሬክተር ጥሪያችንን አክብራችሁ ስቱዲያችን ድረስ መጣችሁ ይህን መሰለ ውይይት ስላደረጋችሁ በተመልካቾቻችን ስም እጅግ አድርጌ በጣም አመሰግናለሁ። ቴንክ ዩ። የተወደዳችሁና የተከበራችሁ የአሻም ቤተሰቦች እስካሁን ስትከታተሉት የቆያችሁት አሻም ወቅታዊ ነበር። በዛሬው አሻም ወቅታዊ ፕሮግራማችን ከሰብአዊ መብቶች ጋር ተያይዞ በተለይም ደግሞ ከቅርብ ጊዜ ወዲህ ለልማት እየተባሉ የተለያዩ ቤቶች ይፈርሳሉ፣ ከዚህ ጋር ተያይዞ እየደረሱ ያሉ የሰብአዊ መብቶች ጥሰቶችን በሚመለከት እዚህ ስቱዲዮአችን የኢትዮጵያ ሰብአዊ መብቶች የኢኮኖሚና የማህበራዊ መብቶች ዋና ዳይሬክተር የሆኑትን ዶክተር ብራይትማን ገብረ ሚካኤልና እንዲሁም ደግሞ የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር የሆኑትን ዳንኤል ጋር ነበረ ጋብዘንላችሁ ስንወያይ የቆየ ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኢየሩሳሌም አለሙ ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር። ሳምንት በሌላ እንግዳ እስከምንገናኝ ድረስ ሰላም ከእናንተ ጋር ይሁን።